يا اكاونتينغ سرا ميسرا سو تاقال ها قومستي راسي اكاونتانت انا سما ايه يغل يا اكاونتينغ سرا ميسرو سوتش قالو ادل اكاونتينغ هو نو كن يغل بنتن يالاتشو بيرو يراسا يحساب ميزغو يراساتشو قال اني ودزا نغر وسط ست غبا يراس نغر سينورا يال ያው እግዚአብሔር መስክሬ ነው ማለት እሱም ብቻ አይደለም አንተ ሰው ተጨማሪ ትምርት ተማራለህ አሜን እግዚአብሔር የትምርት በር ከፍቶልሃል አሜን ይወል ለቤተሰብ እንዳይመስልህ ለተወለድክበት ማህበረሰብ ለተወለድክበት እዛ ላሉት ማለት ነው እግዚአብሔር ጥላ ያደርጋል አሜን ይወል እዛ ያለው የእናትና የአባትን ቤት ብቻ አይደለም መስራው የብዙ ሰዎችን ቤት ስትሰራ ያለው ማራዲያኮሳ ፓራዳላ ጃላባ በብዙ ታሪክ ውስጥ አልፋል በብዙ የማጣት ታሪክ ውስጥ ማጣትን በደንብ ታቀዋል ባዶነትን በደንብ ታቀዋል ረሃብን በደንብ ታቀዋል እርቦ ነው ትምርት ቤት ገብተ ስትማሪ ነበርው ኢቭን የሩቅ አይደለም አሁን ነው መንገር ኮሌጅ ላይ እርቦ ሰዓት በላ ማጥበል ማይላል የሰው ታሪክ እኮ ነው የተለወጠ ያለው እዚህ ጋር ያንተ ምን ይሰራል ማይላል እግዚአብሔር እንደዚህ አለኝ በሮቹን ከፍትለታለሁ አለ ጸጋን በዚህ ሰው ላይ አበዛለሁ አለ እኔ እግዚአብሔር በሮቹን ከፍትለታለሁ አለ ሰዎችን አገናኘዋለሁ አለ ነገሮችን አመቻችለታለሁ አለ እግዚአብሔር የውድቀቱን ታሪክ የሚክስበት የዘመን አምጥቼለታለሁ አለ ከፍ የሚልበት ዘመን መጥቶለታል አለ አላባኒያ ቶሶ ኮፓራዲያ እስቲ ጮሃቸው አሜን በሉ نازي قاكو نال صليل عايزو لا دو براسي كانتا سوقاكو ديقاكو اني لمن ندور عليك ما اتغبي يوچ اگر سوتش ያለው كهندوش ጋር مسراو اه سمعت اني كوچ اگر سوتش ጋር لمن مساله قطعي ميونون ነገር ንገር هند اگر ماستر سنت ማራል امين اني بروچ تكفتا انشاء الله امين باسبورتن بتولوا استكاكل يلا عند اباطوني اسادكاتشو بزو كانتا سر يالو سوتش يالو وندم هيت منامن عند اباطونه اباطي ايتنا موتو الابات بيوت يله ما ادري اه እንደ አባት ሆነ ያሳደካቸው እንደ አባት ሆነ ያበላህ ያጠጣህ ያኖርካቸው ብዙ ሰዎች አሉ ከጀርባ ላይ እግዚአብሔር ባለ ታሪክ አርጎሃል ደስ ይበልህ አንተ ሰው የተሳካለት ህይወት ከዚህ በኋላ ትኖራለህ አሜን ያው እግዚአብሔር ምስክሬ ነው ለብዙዎች እግዚአብሔር ጥላ ያደርጋል አሜን እኔ የብዙ ሰዎችን ቤት ሀገር ቤት ሄደህ ስትሰራ አያ አሜን ይሁንለት ዮነለት አሜን ዮነለት አሜን ታሪኩ ይለወጥ አሜን ነገዚቹ መረከ ላይ ነው ቻው ቻው ብሎን የሚሄደው አሜን ሻዳ ኮራሳ ናስያንተ ና አያንተ አንተ ካውንቲንግ ጋር የሚያገናኝ ነገር አለ ናስቲ ተመራ ጨርሳል ወይስ ትል እየተማርክ ነው? ጨርሻለሁ። ምን እየተማርከው? ዲፕሎማ ጨርሼ ምን ተማርክ? አካውንቲንግ። እዚጎ አረ አካውንቲንግ ነው ሰበስ። ነስቲ ተመረሻል? ምን? አካውንቲንግ ነይ። ማክራቲያኮሶ ፓራዲያላ ኢየሱስ ለዘላለም ጌታ ነው አሜን አባቶይ የሁለቱ ወንድሞቼ የዚህ ቸቴ ታሪክ ከዚህ ቀን ጀምሮ የተለወጠ ይሁን አሜን ትምርት ቀጥላል እየተቀጠልክ ነው አካውንቲንግ ማን ቀየርካታ አው ቀየራለሁ ቀየርክ አው
ዲግሪ ነው እየተማርከ ያለው? ስራ እየሰራ ነው? ስራ እየሰራ ነው። እቅዳለ? አዎ። መድረስ የምትፈልገው እቅዳለ? አዎ። በውስጥ ያለ ያሰብከ ነው? ያሰብከ ነው። ለቅድል ጸልይልኝ ዛሬ? አዎ። ለቅድል ጸልይልኝ። እሺ። ኦሬዲ አንተ የሚሆነውን ነገር ነግሬያለሁ። አንተም ደግሞ እና አንቺ ደግሞ ያቀዳችሁት ነገር እንዲሆን ጸልያለሁ። እሺ? ዛሬ ማታ በጌታ በኢየሱስ ስም ጸጋ ትቀበላላችሁ። አሜን። ልክ እኔ ስጸልይላችሁ የእግዚአብሔር ጸጋ በእናንተ ላይ ይመጣል። ጸጋው ደግሞ ቅድም ሳካፍላችሁ እንደነበረ ሁሉ ጊዜ በነገር ሁሉ ያንሰራ በእናንተ ህይወት ይሰራል። አሜን። ሁለት እጆቻችሁን ከፍ አድርጉ። እጆቻችሁን ጨፍኑ። የጌታ ጸጋ እንድትቀበሉ አገልግሎቶች ከጀርባ ሆኑ። አለያቶስ አፓራ በራታ ካቶስ አፓራ ቬንታ ዲካቦስ ለራታ ካዳቡስ አዳካያታ አርዶም ፕራቲካ ሶም ፕሬቴሽኬ ሚዛቶው። ተቀበለ ጌታን ጸጋ፣ ተቀበለ ጌታን ጸጋ፣ ተቀበለ ጌታን ጸጋ። በኢየሱስ ክርስቶስም እግዚአብሔር ጸጋ በወንድሞቼ በእህቴ ላይ እንዲመጣ ጸልያለሁ። በኢየሱስም ይሄ ጸጋ በሮቻችን ሁሉ ከፈተ። በሮቻችሁን ሁሉ ከፈተ። የውድቀት ታሪካችሁ ተዘጋ። የባዶነት ታሪካችሁ ተዘጋ። እግዚአብሔር ተናግሯችሁ እስካሁን ሲታገላችሁ የነበረ ነገር በኢየሱስም ለቀቀ። በኢየሱስም ለቀቀ። በጌታ በኢየሱስ ክርስቶስም ይህንን ጸሎት ጸልያለሁ። ይህንን ጸሎት ጸልያለሁ። አሜን። ቆም እስቲ። እናንተ ሶስት አካውንታንት እግዚአብሔር ታሪካችሁ ለውጦታል። አሜን። እግዚአብሔር ታሪካችሁ ለውጦታል። አሜን። ጌታ ምስክሬ ነው ማለት ነው። ከዚህ በኋላ በህይወታችሁ የውድቀት ታሪክ ቦታ አይኖረው። አሜን። ዓለም ልሟቸዋል ጌታ። አሜን። ከዚህ በኋላ እግዚአብሔር ዓለም ልሟቸዋል። አሜን።